ወዳድማጮቻችን ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ላችኋለሁ። ዛሬ የማካፍለው የወንጌል ትምህርት በህሊና የሚመራ እምነት በሚል ርዕስ ላይ የተመሰረተ ነው። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ህሊና ይኑርህ፣ አንዳንዶች ህሊናን ጥለው መርከብ አለ መሪ እንደሚጠፋ በእምነት ነገር ጠፍተዋልና ይላል እግዚአብሔር ቃል። ሌስሊ ስቴፈን የተባለ ሰው በ1932 እስከ 1904 ይኖር የነበረ እንግሊዛዊ ጸሐፊ ሰው ነው። አፍራሽ ስለሆነ ክስና ትችት እንዲህ የሚለው ነገር ነበረው። የተፈጥሮ ተመራማሪዎች አንድን አጽም ሊያጠኑት ሲፈልጉ ጉንዳኖች በተከማቹበት አንድ ተራራ ውስጥ ይቀብሩታል። እነዚህ ጉንዳኖች ከአጽሙ ላይ የቀረውን ስጋና ፍራሽ የሆነውን ጊዜያዊ ነገር ሁሉ ልቅም አድርገው ይበላሉ። በአጽሙ ላይ ያለው ሁሉ በጉንዳኖቹ ተበልቶ ካለቀ በኋላ ተማራማሪዎቹ አጽሙን ከቀበሩበት ያወጡታል። ታላላቅ የሆኑ ሰዎችም እንዲሁ በዚህ መንገድ ማለፍን የተለማመዱ ናቸው። በሰው ታሪክ የሚፈይድና የሚረባ ነገር ሰርተው የማያውቁ የማይታወቁ ህሊና የሌላቸው ሰዎች የሚያጠፉት ዘላቂነት የሌለውን ጠፊ ነገር ብቻ በመሆኑ ለትውልድና ለቀሪው ዘመን የሚተርፈውን ምንም ሳያደርጉት ያስቀሩታል እንጂ ሊያጠፉት አይችሉም ማለ። ይጻፊ ሰዎችን የሚመዝነውና የሚለካው ህሊና ያላቸውና የሌላቸው የሚለውን ቃል እንደ መመዘኛ በማድረጉ ነው። ይህ እጅግ በጣም አስደናቂ ነገር ነው። አንድ ኢትዮጵያዊ ደራሲ በጻፉት መጽሐፍ ውስጥ የሚጠቀስ ነገር አለ። ህሊና የእግዚአብሔር እንደራሴ ነው። ህሊና በሰው ውስጥ እግዚአብሔር ያኖረው የሰውን ትክክለኛነትና እውነተኛነት የሚመዝን ውስጣዊ ዳኛ ነው። ህሊና በእምነት ለመኖር እጅግ አስፈላጊ ነው። ህሊናን ያልጠበቀ ሰው፣ ህሊናውን የጣለ ሰው በእምነት ምክንያት ብቻ ይጠፋል። ሐዋርያው ጳውሎስ ለጢሞቴዎስ በጻፈለት መልእክት ውስጥ ከላይ ያየነው ቃል የሚያሳየን የህሊናን የእና የእምነትን አስፈላጊነት በምሳሌ በመግለጥ ነበር። እምነትን እንደ መርከብ፣ ህሊናን እንደ መርከብ መሪ በማድረግ ሐዋርያው ጳውሎስ ለጢሞቴዎስ ሲያሳስበው ሲያስተምረው ይታያል። መርከብ ያለ መሪ በውቅያኖስ ላይ ቢሄድ ይጠፋል፣ የት እንደሆነ አይታወቅም። መሪም ያለ መርከብ በባህር ላይ መሄድ አይችልም። ሁለቱ እጅግ አስፈላጊ ነገሮች ናቸው። እምነት በትክክል እንዲሰራ የሚያስፈልጉት ሁለት ዋና ዋና ነገሮች ፍቅርና ህሊና ናቸው። የእምነት ጤናማነትና ውጤታማነት መለኪያዎች ናቸው። ፍቅር እምነትን እንዲሰራ የሚያደርገው ሲሆን፣ ህሊና ደግሞ እምነትን የሚያጠፋን እንዳይሆን የሚረዳ ነው። ፍቅር ለእምነት ኃይሉ ነው፣ አቅሙ ነው። ፍቅር ባለበት እምነት ለመስራት ይቀለዋል። ህሊና ደግሞ የእምነት መሪ ነው። ከተሳሳተ አሰራርና እግዚአብሔር ከማይከብርበት መንገድና ከሰይጣናዊ ወጥመድ መዳኛ ነው። ይህንን በጥቂቱ እንመለከታለን። ህሊና ሲሰራቸው የሚያደርጋቸውን ሶስት ጥቂት ነገሮች ብቻ ከመጽሐፍ ቅዱስ አውጥተን እንመልከት። በሮሜ ምዕራፍ 9 ቁጥር 1 ላይ ብዙ ሐዘን የማያቋርጥ ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ አልዋሽምም፣ ህሊናዬም በመንፈስ ቅዱስ ይመሰክርልኛል። ሐዋርያ ጳውሎስ የራሱን ህሊና ዳኛ አድርጎ የሚናገረው ነገር እውነተኛ የመሆኑንና የመሆኑን ህሊናው በመንፈስ ቅዱስ እንደሚመሰክርለት ነው የሚያሳየን። መንፈስ ቅዱስ የሚሰጣቸው ምስክርነቶች ሁሉ የሚካሄዱት በሰው ህሊና ውስጥ ነው። ህሊና በሰው ህይወት የቱን ያህል አስፈላጊ እንደሆነ ይሄ የእግዚአብሔር ቃል ያሳየናል። በሰው ውስጥ መንፈስ ቅዱስ የሚሰጣቸው ምስክርነቶች ሁሉ የሚካሄዱበት ስፍራ ስለሆነ ሰው ህሊናውን ጥሎ የመንፈስ ቅዱስን ምስክርነት በህይወቱ ሊለማመድ አይችልም።
በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ የትዕዛዝ ፍጻሜ ግን ከንጹህ ልብና ከበጎ ህሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው ይላል። የትዕዛዝ ፍጻሜ የሚለው ቃል ፍቅርን ያመለክታል። ይህ ፍቅር ከበጎ ህሊናና ግብዝነት ከሌለበት እምነት ካልወጣ ትክክለኛ አይደለም። ውድ አድማጮች ፍቅር ህሊናና እምነት በመንፈሳዊ ህይወት በሃይማኖት ጉዳይ እንዴት የተሳሰሩና እጅግ የሚያስፈልጉ እንደሆኑ እንመለከታለን። እንደዚሁም በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 9 ላይ ነውረኛ ረብ የማይወዱ በንጹህ ህሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል ይላል። የሃይማኖት ምስጢር የሚጠበቀው በንጹህ ህሊና ነው። የሃይማኖት መጠበቂያው ቃው የሰው ህሊና ነው። ህሊና ንጹህ ካልሆነ ሃይማኖት ይበላሻል። ህሊና በሰው ውስጥ የተለያዩ ባህሪያት ያሳያል። የሚከተሉትን ሐሳቦች ያገኘሁት ከኢንተርናሽናል ባይብል ኢንሳይክሎፒዲያ ላይ ነው። በጣም ጠቃሚ ሁነቶች በመሆናቸው እንመልከታቸው። አንደኛ፣ ህሊና ፍትሃዊ ነው። በአንድ ሰው ልቡና ውስጥ በአንድ ፍርድ ቤት የሚኖረውን የፍርድ ቤት ስርዓት የሚመስል ሁኔታን የሚያሟላ ጠባይ ይኖረዋል። በዳይ፣ ዳኛ፣ ምስክርና ጁሪ ያለው ይመስላል። የመመስከር ስራ ይሰራል። የመክሰስ የመበየንና እንዲሁም ፍትሃዊ ባህሪያቶችን ያንጸባርቃል። ደግሞም ህሊና ቀጭም ነው። በሰሩት በደል የህሊና ጸጸት ብዙ ሰዎችን ይቀጣል፣ ያሰቃያቸዋል። ቃየል፣ ኤሳው፣ ሳኦልና ይሁዳ ለዚህ አይነተኛ ምሳሌ ሆነው የሚጠቀሱ ናቸው። ህሊና መጪ ፍርድን አመልካች በመሆን ትንቢታዊ ገጽታም ይታይበታል። ሰዎች ሊመጣ ያለውን ፍርድ እንዲፈሩ በማድረግ ከሞት በኋላ ሰው ነፃ እንደማይሆን የማመልከትንም ባህሪ ያሳያል። ህሊና ማህበራዊ ገጽታ አለው። አንድ ሰው በደል ቢበድል የበደለው በደል ከራሱ ህሊና ክስ በላይ አቅም አግኝቶ በውስጡ ተደብቆ ሊኖር ይችላል። ነገር ግን ደብቆ የኖረው በደል በሌሎች ሰዎች ሲገለጥ የራሱ ህሊና በዚያን ጊዜ እረፍት አይኖረውም። በደለኛውን ከህብረተሰቡ ለይቶ በእስር ቤት የሚያኖረው የህብረተሰቡ ህሊና ነው። የህሊና ማህበራዊ ገጽታ ኃጢአት እንዳንሰራ ከክፉም እንድንጠበቅ የሚያግዝ የውጪ ኃይል ነው። በሮሜ መጽሐፍ ምዕራፍ 2 ከቁጥር 14 እስከ 16 ላይ ስንመለከት ህግ የሌላቸው አሕዛብ ከባህሪያቸው የህግን ትእዛዝ ሲያደርጉ እነዚያ ህግ ባይኖራቸው እንኳ ለራሳቸው ህግ ናቸውና እነርሱም ህሊናቸው ሲመሰክርላቸው ሐሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የህግን ሥራ ያሳያሉ። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርሁ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ይላል እግዚአብሔር ቃል። ህሊና በሰው ውስጥ የዳኝነቱን ሥራ የሚሠራው በሰው ልቦና እግዚአብሔር ካስቀመጠው ህግ የተነሳ ነው። የሰው ህሊና ዳኝነት የሚያካሄድበት የሞራል መመዘኛው ከህሊና ከራሱ የሚገኝ አይደለም። ህሊናን በሰው ውስጥ በሰው አስተሳሰብ ላይ በሚሰራው በልቡ በተጻፈው የህግ ሥራ የሚካሄደውን ማመካኘትና መካሰስ የሚመዝን እንጂ እንዲሁ በራሱ ተነሳስቶ የሚሰራ አይደለም። እንዲያ ቢሆን ኖሮ ሰው ሁሉ የሚኖረው ህሊና አንድ አይነት ይሆን ነበር። ይህ በመሆኑ የሰው ህሊና የየራሱ መመዘኛ አለው ማለት ነው። ህሊና ቋሚና አንድ አይነት ስላልሆነ የተለያዩ ሰዎች ህሊና በአንድ ተመሳሳይ ነገር ላይ የተለያየ አቋም እንዲወስዱ የሚያደርጋቸው እንደሆነ እናያለን። ህሊና በሰው ውስጥ ያለውን የተፈጥሮ ህግ እየተመለከተ የሚዳኝ ዳኛ ነው። በዚህ አይነት ህግ እግዚአብሔር በሲና ተራራ ላይ ለእስራኤላውያን ህጉን ከመስጠቱ በፊት በእግዚአብሔር ሰዎች ህይወት ሲሰራ የነበረው ህግ ይህ የልቦና ህግ ነው። አብርሃምና ይስሐቅ ለእግዚአብሔር አስራት መስጠትን ያወቁት በህሊና ህግ ነው። ዮሴፍ ከጲጢፋራ ሚስት ጋር ማመንዘር የጠላው አታመንዝር የሚለው ህግ ከመሰጠቱ በፊት ነበር።
سووچ بحالا چون بحات ات بکلو لحات ات اندیمچ بمادرگ یمینو روت نورو یباحلو بالی بیت لحونو برتسب تینا ما یهونه مسلال نگرگن وداد ما چوچ اگزیابیر بسووست اتسوورون بمیگل تبت بفردکن یه بوست اچو سیدان ینا براو یهلینا چوکست ایه تگلت سووچ ادانیالو سوچ بهلی نفردن دمی فرد باچه وی تا وقت اکوهانه هلی نچنن چلا بلن منور تلیک گرلت نامنفس اوی کیساره مت آبنال بهلی نفرد می فرد باچه سوچ هگلی لاتچو بچای دلوم کادیس کیدان اوت اتنه تملکت ناتچو تک سوچن دمی املاکتون اخیابیر بلیو مگلت اتنه گرچه سوچن بیهونو هلی ناتچو بمنفس اوی وات چولای وساین سفران دالو ایتنال بمگبی اولای یا نبب کوتی گیتا کالی هنن یاسایل کالو اندیلال امنتنا بگوهلینا ینوره آندان رو چلینا انتلو مرکبال لمرین دمیت افا بمنت نگر تفتوالنا تیموتیوس با حواریو پاولوس یتو دده تلک گیتا باریان حواریو یتیموتیوس نیوت ناگل گلوت انکن یمایوت علت که گرلت نا کستت یتت ابک اندیو لمادرگ تیموتیوس چلان دایلا چو یمی گبون اگرو چن ایاس هستبو یمکروال بزی بانب ببنو کالوست امنت نا بگوه لینا ینوره یلوال بگوه لینا سو اندیت لینورو چلال سو بگوه لینا باینورو منی هونال ینن مکر یتمکرو سو من مادرگ اللبت یه سفی تمرت یمیت ایگ گردائنو انگین لات کربت فلکوت تلک وجودای و داد ماچوچ بگوه لینا ساینور یمن لمام مدومنت یمیات افع امنت میون بتن مکنیت لبندنل لونت نیامنت تککلن لتککلن نیامنت هلینا اسفل لگینو امنت یاله هلینا نافکر براسو بچه تداین تو تککلن و لیبال ایچلم لهلینا سفرایال سد امنت لهلینا بوتایال سد امنت بهلینا یمای مر امنت یمیات افا امنت نو ینن اندن استول اگزیابیر یردان هلینا سی سرا بسول بیتس افونی هگن سرا تدگفو امی سرا بچه سای هون کلا یان ببکواتچو یگیتا کالات اندمی اسایوت یمنفس قدوس مسکرنتم یمی که دبت یهایمانوت میستر یمی تبک بتنا سو که میات افا امنت یمی دنبت تلکم میستر نو لینان متعال مالت من مالت نو لینان وکاش ونو مصحف قدوس لای تتقسوال بيوحنس ونجيل مراف 8 قطر 9 لای انرسوم ين سيسمو خليناچو وقساچونا كشماگيلوچ جمرو اسكوالنياو اند اند يالو وطو ايسوسن بيچاون قرى سيتيتون بمكاكل قوما نبره چيلال اگزابير قال يچي كگيتا گارا بيچوان قرى سيت كنزي بنزي سووچ ك بنزی سوچ یه تکس سه سیتن دن برچ یک زابر کالی نگرانال. نزی سوچ یه لینا چون وقت آسات چللا بلو. بزیا سفرا بیک آیون ورو یک زابرن فرد نافته بزیا سفرا تجلت نبره. نگرگن منم منکوان سیتی تون بکس سوبت وقت بکس سوات وقت لینا چو بیدن ززم که لینا چو ببرد تاوس آدک گیتافیت گن. چلا یالوتن هلینا چون یمیگز فتح تگلتا یعنن مکوهاقوام الچالو هلینا چون بزیگیزه انده بفیتو چلا لمالت سیاکتا چون ناله هلینا چو کوچی که گیتا بمتا مرماری بهونه فتاش صدک اکم آگنی بزیگیزه راسا چون هلینا چون مکوهاقوام اکاتا چون با وسط آچو بنبرو هگ بممس عدک یارک گبوت یهلی ناکم با وسط آچو کالو یزدک اکال یبرد تاون بمین نگر بگی تافیت گن تک اسک کسا بفردکانم اندی هونو می هونو زاره مسایی هونو سووچ مکاکل اندنیا دکاما با هونو سووچ مکاکل اکم آگین تن ایزلا بدن یمن نورو نگر هلو بس آدک و املاک فتی فیت گن سنکوم حت ایتا چن خلو چلا بلن اک امیاسات آنو یهلینا وک اسات چن خلو یک گلت آل زاره بسو فیت تمس آدک نبس سرک بگیتا فیت گن یمیام مس آدک انسای هون یمیاسافر دگموم
ከፊቱ ልክ እንደነዚህ ሰዎች የሚያሸሸን እንጂ አቅም ሰጥቶ የሚያስቆመን አይደለም። እንግዲህ ህሊናውን በመንፈስ ቅዱስ በጎ ምስክርነት የሚሰጥለት ሰው መሆን እንዴት ታላቅ ነገር ነው! እንዴት ያለ ትልቅ መንፈሳዊ ኃይል ነው ህሊናው በመንፈስ ቅዱስ የሚመሰክርለት ሰው መሆን! ህሊና ከመያስጥል እምነትና ሃይማኖት ውድ አድማጮች እግዚአብሔር ያድነን። ሐዋርያው ጳውሎስ የክርስትናን ህይወትን የኖረበት ጥራት ሲናገር ህሊናን ዋና መመዘኛ አድርጎ ያቀርባል። ንከተሉት የመጽሐፍ ቅዱስ ሆነቶች ይሄንን አጉልተው ያሳያሉ። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 12 ትምክህታችን ይህ ነው፣ በእግዚአብሔር ጸጋ እንጂ በስጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንዓት በዚህ ዓለም ይልቁንም በእናንተ ዘንድ እንደኖርን የህሊናችን ምስክርነት ነው አለ። ሐዋርያው ጳውሎስ ቢመካ ህሊናው በመሰከረለት ነገር ነው የሚነካው። ሐዋርያው ጳውሎስ ይህንን ትምክት ሊያገኝ የቻለው በእግዚአብሔር ጸጋ የኖረው ኑሮ በስጋዊ ጥበብ ሳይሆን በእግዚአብሔር ቅድስና ቅንዓት በዚህ ዓለም እንዴት እንደኖረ ስለሚያውቅ ህሊናው መልካም ምስክርነት ይመሰክርለታል። እንደዚሁም በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 12 ላይ ነገር ግን የሚያሳፍረውን ስውር ነገር ጠለናል፣ በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቀልም፣ እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ህሊና ሁሉ ራሳችንን እናመሰግናለን ይላል። ሐዋርያው ጳውሎስ አገልግሎቱን የእግዚአብሔርን ቃል በውሸት እየቀላቀለ አለማገልገሉን፣ ተንኮል ከውስጡ ሳይኖር በፍጹም ቅንነት ጌታን እንዳገለገለ፣ በእግዚአብሔር ፊት እውነትን እየገለጠ ያገለገለ መሆኑን ይናገራል። ለዚህ ደግሞ ህሊናችን ይመሰክራል። ለሰው ሁሉ ራሳችንን እናመሰክር፣ ለሰው ሁሉ ህሊና ይላል። የራሱን ብቻ ሳይሆን በዚህ ላይ የሚናገረው በሌሎችም ህሊና ፊት በጎ ነገር ሊኖረው እንደሚችል ይናገራል። ሁለተኛ ቆሮንቶስ 5:11 ላይ እንግዲህ የጌታን ፍርሃት አውቀን ሰዎችን እናስረዳለን፣ ለእግዚአብሔር ግን የተገለጥነን፣ በህሊናችሁ ደግሞ የተገለጥን እንደሆነን ተስፋ አደርጋለሁ ይላል። ሐዋርያው ጳውሎስ በሰውም በእግዚአብሔርም ፊት በበጎ ህሊና የመመላለስን ምስጢር ሲጠብቅ እንመለከታለን። በሁለተኛ ጢሞቴዎስ 1:3 ላይ ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶች አድርጌ በንጹህ ህሊና የማመልከውን እግዚአብሔርን አመሰግናለሁ ይላል። ለሐዋርያው ጳውሎስ እግዚአብሔርን ማምለክና ማመስገን በንጹህ ህሊና የሚካሄድ ነገር እንጂ እንዲሁ የሃይማኖት ልማድ ሆኖ የሚደረግ አይደለም። እነዚህ ሁነቶች የሐዋርያው ጳውሎስን የህይወት ጥራት ያሳያሉ። አንድ ክርስቲያን ህሊናውን መጠበቅ ካልቻለ መንፈሳዊ ህይወቱ የተጎዳ ይሆናል። መንፈሳዊነታችን ከህሊና ጋር በጥብቅ የተያዘና የተጣመረ ነው። ህሊናን የጣለ ሰው መርከብ አለ መሪ እንደሚጠፋ፣ በህሊና መጉደል ምክንያት ህይወቱ ይጠፋል። እምነተኛ እምነት በህሊና ንጽህና እየተመራ ከሚያከስር ህይወት ያድናል። ህሊና ውድ አድማጮች በሰው ዓለም መንግስታት ዘንድ እንኳን ትልቅ ስፍራ የሚሰጠው ጉዳይ ነው። በአንዳንድ ሀገሮች የህሊና ተቃውሞ ላላቸው ዜጎቻቸው ሰዎቹ የማያምኑትን የመንግስትን ግዳጅ ለማድረግ ህሊናቸው የማይፈቅደውን እንዲያደርጉ እንዳይገደዱ ለህሊናቸው በሚመቸው አማራጭ ሀገራዊ ግዴታ እንዲሰማሩ ይደረጋሉ። በውትድርና ተመልምሎ ሀገርን ማገልገል ህሊናቸውን ቢሚላቸው ከሆነ በጸረ ሚሊታሪ አቋማቸው ተቃውሞ ሳይደርስባቸው በሲቪል ስራ ተሰማርተው የጦር መሳሪያና የውትድርና ተግባር ሳይፈጽሙ ህዝባቸውን ያገለግላሉ። ይህ በአሜሪካን ሀገር በተግባር እየተፈጸመ የምናየው ነው። ይህንን የመሰለውን መብት የሚያስጠብቀው ህግ በዩናይትድ ኔሽን የሰው መብት አስከባሪ ኮሚሽን ጋር ተያይዞ የወጣ ደንብ ነው። ይህ ህግ ወታደር ሆነው ለሚያገለግሉ እንኳን የሚፈቅድላቸው የህሊና መብት አለ። ውድ አድማጮች ህሊና የቱን ያህል በመንፈሳዊም ሆነ በሰው ልጆች መንግስት ዘንድ የተከበረና በህግም የሚጠበቅ ትልቅ ነገር መሆኑን በጣም አድርገን ማስተዋል አለብን። ህሊና ይቆሽሻል። ህሊና የሚቆሽሸው በኃጢአት ነው።
ህሊና የሚቆሽሸው በኃጢአትና ስለ አንድ ነገር ሰዎች ያላቸው መልካምይታ በሚያበላሽ ክፉ ወሬና ነቀፌታ ትችትም የሚመጣ ነው። እንዲህ ያለ ሁኔታ በተፈጠረበት ጊዜ ክፉ ወሬ ሰማንባቸውን ሰዎች በበጎ ህሊና መቀበል ያቀተናል። ከእግዚአብሔርም ጋር ያለን ግንኙነት የተበላሸ ይሆናል። ህሊናችን ስላደፈ እግዚአብሔርን ለማምለክ የሚያስችል ንጹህ በጎ ህሊና እናጣለን። ስለዚህ ከልብ የሆነ አምልኮ፣ ከልብ የሆነ ፍቅር፣ ከልብ የሆነ ህብረት ከሰዎች ጋር ማድረግ ያቀተናል። የጸሎት ህይወታችንም በፍቅርና በእምነት በእግዚአብሔር ፊት ከልብ የሚቀርብ አይሆንም። ንጹህ ህሊናውን ሰው ያጣበት ምክንያት የህሊናውን ድፍረት የሚወስድ ስለሆነ ያንን ድፍረት በድራማ ማምጣት አይቻልም። በክፉ ህሊና በቆሸሸ ህሊና በጥበብ የሚመላለሱ ሰዎች ሊኖሩ ይችላሉ። እንዲህ የመሰሉ ሰዎች የበለጠ ጥፋትን፣ የከበረ ግንኙነትን የሚያፈርሱ፣ ፍቅርን የሚያደፈርሱ እንጂ ፈጽሞንም የልብ ሰዎችና የእምነት የፍቅር ሰው መሆን አይችሉ። ከሞተ ህሊና ያልነጻ ያደፈ ህሊና በሚገዛው አይምሮና ልቦና ሰው የእምነትና የሃይማኖትን ነገር ድራማ ካልሰራ በቀር መንፈሳዊ ሆኖ መኖር አይቻልም። ህብረታችን ከአብ ጋር ከልጁም ከክርስቶስ ኢየሱስ ጋር ስለሆነ ይህንን ቅዱሳንን የሚሳተፉበትን የብርሃንን ህብረት ለመካፈል ሰዎች ንጹህ ህሊና ሊኖራቸው ያስፈልጋል። ሰይጣን ሰዎች ህሊናቸውን እንዲያጡና እንዲያቆሽሹ ካላደረገ በሰው ህይወት መስራት አይችልም። በንጹህ ህሊና ውስጥ ሰይጣን መስራት አይችልም። በቆሻሻ ቦታ ዝንብ እንደማይጠፋ ሁሉ በቆሸሸ ህሊና ዙሪያ የሚኖረው ሰይጣንና እርኩሳን መናፍስት ናቸው። ሰይጣን ጎታቾች፣ መናፍስት ጠሪዎች የሚሆኑ ሰዎች ይህንን ክፉ ተግባር ሊሰሩ የሚበቁበት ምስጢር ምን እንደሆነ ታውቃላችሁን? ውድ አድማጮች፣ ህሊናቸውን በመሸጥ ነው። በዚህ ተግባር የሚሰማሩ ሰዎች የነበሩት አንዳንዶቹ አማኞች፣ ካህናት የነበሩ፣ እግዚአብሔርን ሲፈሩ ወይም ደግሞ በሃይማኖት ህይወት ውስጥ ይመላለሱ የነበሩ ሰዎች ናቸው። ሰይጣንና መናፍስት ራሳቸውን የሚገልጡበትን የጠለቀ ስራቸውን የሚሰሩበት ሰው ከእግዚአብሔር ጋር ጋሃድ በሆነ መንገድ የተለያየ ሰው መሆን አለበት። አንዳንዶቹ ክርስቶስን እክድሃለሁ፣ ሰይጣንን አምናለሁ በማለት ወይንም ውድ አድማጮች የእግዚአብሔር እንደሆነ በሚታመን ሰዎች በህሊናቸው ከአምላክ ጋር በሚያገናኙት ነገር ላይ ሽንታቸውን በመሽናት ምራቃቸውን በመጥፋት እግዚአብሔር መዳፈራቸውን፣ ህሊናቸውን መጣላቸውን በማሳየት ለሰይጣን ራሳቸውን ይሰጣሉ። ከሰይጣናዊ አሰራርም ሆነ በሌሎችም ብዙ ጉዳዮች ህሊናን መጣል እጅግ ታላቅ ኪሳራ የሚሆንበት አንድ ትልቅ እውነት እንመልከት። ውድ አድማጮች፣ ለመሆኑ ሰይጣን ሰዎች እንዲያሉ ነገሮችን እንዲያደርጉ ራሱን ለነሱ ከመስጠቱ በፊት እነሱንም የሱ ወዳጅ ከማድረጉ በፊት ለምን እንደነዚህ ያሉ ነገሮች እንዲያደርጉ ይፈልጋል? ውድ አድማጮች፣ ሰው የህሊናውን ወቀሳ ካረገጠ፣ ካልተዳፈረ ይሄ የማይሆንበትን ምክንያት በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 9 ላይ እንመልከት። ነውረኛ ረብ የማይወዱ በንጹህ ህሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል ይላል። እንግዲህ የጌታ ቃል የሚለውን ስሙ። የሃይማኖት ምስጢርን የሚይዙ ሰዎች ጸጋና የጌታ ክብር ያለበትን የሃይማኖትን እውነት የሚጠብቁ ሰዎች ምን አይነት ሰዎች ናቸው? የሃይማኖት ምስጢር የሚጠበቀው በእቃ ውስጥ አይደለም፣ በቤት ውስጥ አይደለም፣ በስጋዊ ጀብደኝነት፣ በማናለብኝነት መንፈስ፣ በአክራሪ መንፈስ አይደለም። ነገር ግን ንጹህ ህሊና ባላቸው ሰዎች ውስጥ ነው የሚጠበቀው። ንጹህ ህሊና አለህ? ንጹህ ህሊና አለሽ? ሃይማኖታችን በንጹህ ህሊና የሚጠበቅ መሆኑን ካወቅን ባደፈ ህሊና ውስጥ የሚቀመጥ ሃይማኖት ሁሉ ጤናማ ሃይማኖት እንዳልሆነ ማወቅ አለብን። ስለዚህ የሃይማኖትን ምስጢር የምንጠብቅበት ንጹህ ህሊና ከሌለን እግዚአብሔርን ለማምለክ፣ እግዚአብሔርን ለማገልገል አንችልም።
ሰይጣን የሃይማኖት መጠበቂያ የሆነውን ይህንን ንጹህ ህሊና ለማቆሸሽ ይፈልጋል። ሃይማኖታቸውን ከህሊናቸው ውስጥ ማጥፋት ይፈልጋል። ከሃይማኖታቸው ጋር የተጣላ ሃይማኖታቸውን የሚጻረር ንግግርን ተግባርን ባህሪና ጸባይን ሰዎች እንዲለማመዱ ይፈልጋል። ከዚያ በኋላ ሰይጣን በነዛ ሰዎች ውስጥ የሚፈልገውንና የሚመኘውን ፈቃዱን ሁሉ ያደርጋል። ውዳድማጮች ብዙ ሳይዎች ሃይማኖት መጠበቂያ እምነት ብቻ ነው በማለት የሚጠመዱበትን ወጥመድ ተመልከቱት። እምነትና በጎ ህሊና ይኑርህ። አንዳንዶች ህሊናን ጠለው መርከብ አለ መሪ እንደሚጠፋ በእምነት ነገር ጠፍተዋልና እግዚአብሔር ከመያጠፋ እምነት ይጠብቀን። ይህንን ትምርት በቀጣይ ጊዜ በሚቀጥለው ሳምንት አካፍላችኋለሁ። የእግዚአብሔር ስም የተባረከ ይሁን። በኢየሱስ ክርስቶስ ስም